እሺ ፋና ላምሮት ተመስጠቀ። አዎ በጣም ተመስጫለሁ። እናንተም እንደዛ እየጠበቃችሁ እንደሆነ ተስፋ እናደርጋለን። የዛሬው ውድድራችን ተጠናቋል። ውጤት የምንሰማበት ሰዓት ላይ ደርሰናል። ስካውን ድረስ አብራችሁን ስለቆያችሁ እናመሰግናለን። ከዛ በፊት ግን ወጣቱ ሙዚቀኛ ሚካኤል ኃይሉ ይህንን ለመሰሉ ድንቅ ተወዳዳሪዎቻችን የመለው ነገር አለ ብሏል። ከሱ አንደበት እንስማ። በጣም ነው የሚገርመው። ማለት እኔ እንኳን በዚች ሴሽን ተጋባዥ ሆኜ መጥቼ ለመዳኘት አይደለም ቀና ብዬም ለማየት በጣም የምፈራቸው አይነት ዘፋኞች ሆናቸዋል ብዬ መናገር እችላለሁ። በጣም ጎበዞች ናቸው። ያውም ቅድም ለእነሱም እየነገርኳቸው ነበር፣ ከአብዛኛው ስቱዲዮ ውስጥ ከማገኛቸውም በሬከርድም ከምሰማቸውም ስራዎች አብረውኝም ከሚሰሩም በየስቱዲዮም ከማውቃቸውም ዘፋኞች ያለምንም እገዛ ያውም ፕሮፐር ባልሆነ የሞኒተር ሲስተም ራሳችሁን እንኳን በአግባቡ በደንብ ትሰሙት አላችሁ አትሰሙትም የሚለውን እንኳን ኮንፊውዝድ በሆንኩበት ሁኔታ ያን ሁሉ ቻሌንጅ በጥሳችሁ ነው እዚህ የመጣችሁት። በጣም ነው የሚገርመው። ኦልሞስት በጣም ፒቻችሁ በጣም አሪፍ ነው፣ ብዙ ነገራችሁ አሪፍ ነው። እናንተን ይሄ ውድድር አይደለም የሚያቆማችሁ በምንም አይነት መንገድ። ሁላችሁንም ኤክስፔክት የወደቀውም ያለፈውም ብሎ አማርኛ የለም እዚህ ጋር። ሁላችሁም ሰክሰስፉል እንደምትሆኑ ባለሙሉ እምነት ነኝ። እስከሰራችሁ ድረስ ያሸነፈውም ከተዳከመ ነው። የተሸነፈውም ደግሞ በቃ ወድቅ ያለው ብሎ ተስፋ ቆረጠ የራሱ ነው ውሳኔው የሚሆነው። ግን እንደኔ ግን አሸናፊዎች ናችሁ። ለኔ ማንንም ያሸንፍ ኔክስት ዊክ አላቅም፣ ግን ለኔ ሁላችሁም አንደኞች ናችሁ። እውነት ለማለት ከዚህ እንትን ማለት የምፈልገው ምንድነው ቢፈቀድልኝ ሁለት ሰው ፕሮዲውስ አደርጋለሁ ወይ ብዬ ያው እየተለማመጥኩ ነው። ገና አልፈቀዱልኝም ግን እየተለማመጥኩ ነው። እሺ ሙዚቀኛ ሚካኤል ኃይሉን እጅግ በጣም እናመሰግናለን። ከወጣት አንደበት ለወጣት ይሄን የመሰለ ምክር መስማትም እጅግ በጣም ትልቅ ነው። ወደ ውጤቱ እንሄዳለን። ዛሬ መቼም በሙዚቃ በእንትን ተንበሽብሻችኋል፣ በሁሉም ነገር ማለት ነው፣ በስጦታ ተንበሽብሻችኋል። እንደኔም ሁላችሁም ብታልፉ ደስ ይለኛል። አሁንም እንደዛው ነው። እንቀጥላለን፣ ውጤት እንናገራለን። በዛሬ ውጤት ወደ 500 ሺህ ብሯ ወደ ሩብ ሚሊዮን እና ወደዛ ልዩ ወደ ሆነው ፋና ወደ አዘጋጀው ዋንጫ ግማሽ ሚሊዮን ቀላል ብር አይደለም ጎበዝ፣ 79,560 ድምር አጠቃላይ ውጤት በማምጣት አንድ ተወዳዳሪ 53,123 በማምጣት ሌላ ተወዳዳሪ ኤልያስ ተክለ ሃይማኖትና ሰለሞን ጥጋቤ ወደ 500 ሺህ ብሩ ማለፋቸውን አረጋግጠዋል። ገብተዋል። እንኳን ደስ ያላችሁ። መግባት ትችላላችሁ ወደ ውስጥ። እሺ እኔ ጋር ካሉት ደግሞ አጠቃላይ በዳኞችም በተመልካቾችም ያለውን አጠቃላይ ድምር ውጤት ነው የምናስቀምጠው። 66,339 በማምጣት ግዛቸው ሙላት ወደ ቀጣይ ዙር ተሸጋግሯል። 50,809 በማምጣት ወደ 500 ሺህ ብር የተቀላቀለው ደግሞ ኤልያስ ተሾመ ነው። እሺ ሌላ እንግዲህ ሶስት ይቀሩናል። መቅደስ ግርማ አለች፣ አሸብር ፈለቀ አለ፣ ዮናታን ንብረት አለ። አንዷ አንስቷ ብቸኛዋ ተወዳዳሪያችን። እሺ የምታዩቸው ሶስት ተወዳዳሪዎች ቀርተውናል መድረክ ላይ 51,024 በማምጣት መቅደስ ግርማ ወደ 500 ሺህ ብሩና ወደዛ ወደ ልዩ ዋንጫው ተሸጋግራለች፣ ተጠግታለች፣ ገብታለች። እሺ ሁለት ተወዳዳሪዎች ቀርተውናል።
ተወዳዳሪዎቻችን በየሳምንቱ ባላቸው አቀራረብ፣ አጫዋወት እጅግ በጣም የሚገርም ችሎታቸውን እያሳዩ የመጡ ተወዳዳሪዎች ናቸው። ወደ ፍጻሜው ወደ 500 ሺህ ብርና ወደ ክብር ዋንጫው ሳይጠጋ የቀረው አንድ ተወዳዳሪ ስም ጠራለሁኝ። አሸብር ፈለቀ ነው። 48502 ነው አጠቃላይ ድምር ውጤት ያመጣው። ከቴዲ ጋር ቆይታ ያደርጋል። ቴዲ ወደዛ ጠጋበል። እሺ፣ የዮናታን አጠቃላይ ድምር ውጤት ገልጻለሁ። 65147 በማምጣት ወደ ቀጣይ ዙር ወደ 500 ሺህ ብር ጠጋብሏል። መልካም እድል ከአሸብር ጋር ቴዲ ቆይታ ያደርጋል። እሺ ዮናታን፣ መልካም እድል። አሸብር ፈለቀ ባቲ በጣም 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 ቆንጆ ጎበዝ ተፎካካሪ ሆኖ በየዙሩ በተለያየ ሁኔታ ከዳኞች የሚሰጡትን ነገሮች ብሌን አንገቷን በጣም እየወዘወዘች ነው። በጣም እና አሸብር ፈለቀ ባቲ እስከዛሬ ድረስ አብረን ተጉዘናል። እንዴት ነበረ ያለውን ሁኔታ ተቀበላል? እሺ፣ በጣም አመሰግናለሁ። ሁሉንም ፋና ለምሩትንም አመሰግናለሁ። ዳኞችንም በጣም አመሰግናለሁ። እስካሁን የደረስኩበት ነገር ያው ለኔ ብርታት ይሆነኛል ብዬ ነው የማስበው። ሁሉንም አመሰግናለሁ። በጠቃላይ ያለውን ነገር እንዳል ጠቅላላ አድርገ ሁሉንም ፋና ለምሩትንም ሁሉንም ዳኞችንም ሁሉንም አመሰግናለሁ። ነገር አለ ትላለች ብሌን የምለው ነገር አለ ያለች ነው አለች። እሺ ትላለው። እሺ እስቲ ግን በጣም አጭር በጣም አጭር ነው። አሸብር በጣም ውብ አዚያሚ፣ በጣም ቆንጆ ድምጽ ያለው የሚማርክ ነገር መስራት የሚችል ስለሆነ እኔ በጣም አዝኛለሁ። ግን ይሄ የውድድር አጋጣሚ በመሆኑ አንድ ነገር ብቻ ቃል ልግባ፣ የሱን ግጥም ዜማ ቅንብር ሙሉ ፕሮዲውስ ለማድረግ በህዝብ ፊትም ለሱም ቃል ገባለሁ። ዋው ጉድ ኒውስ! በጣም የሚገርም ዜና ነው። እንኳን ደስ ያለ አሸብር። ብሌን በጣም አመሰግናለሁ። አንቺንም እግዚአብሔር ያክብርልኝ። በጣም እሺ። አሸብር ፈለቀ ባቲ እንሸኘዋለን፣ በክብር ይሸኛል። እናመሰግናለን አሸብር። እሺ፣ እጅግ በጣም እናመሰግናለን። ተመልካቾቻችን በየቤታችሁ ሆናችሁ የተዝናናችሁ ዳኝነት እየሰጣችሁ ተወዳዳሪዎቻችን እየደገፋችሁ አብራችሁን ስለቆያችሁ ማለት ነው። የመስቀል ቀን እጅግ በጣም የሚገርምና የሚደንቅ የተለየ አይነት ሁነት ባለው ነው እንግዲህ ፍጻሜያችን የምናደርገው። ለዛም ደግሞ እናንተ በየቤታችሁ ሆናችሁ እንግዲህ መደረግ ያለበትን እያደረጋችሁ ተወዳዳሪዎቻችንን ለመደገፍ ዝግጁ ሆናችሁ እንድትጠብቁ እንላለን። ዳኞቻችንም እናመሰግናለን። የተጋባዥ ዳኛችን እንደዚሁ የክብር እንግዳችን ሚካኤል ኃይሉ እናመሰግናለን። ሁላችሁንም እናመሰግናለን። እናንተም በሚቀጥለው እሁድ ቀን መስከረም 17 እንገናኝንላችኋለን። ማን ነው እንዲያዘነጠ ማለታችሁ አይቀርም። በየሳምንቱ ጥንቅቅ እያደረገ እንደዚህ በሙያ የሚያለብሱን ሀመር ፋሽኖች ናቸው። ሀመር ፋሽኖችን እናመሰግናለን። ቦሌ ማፊ ሲቲ ሞል ግራውንድ ፍሎር ላይ ታገኟቸዋላችሁ። ሙሽሮች፣ ሚዜዎች አረፈጠን በሉ ተብላችኋል። ሁላችሁንም አብራችሁን ስለነበራችሁ እናመሰግናለን። እዚህ ያሉ ክሮች፣ አዘጋጆች ሁሉ የከበረ ምስጋና አቅርበውላችኋል። የዛሬውን በዚያ በቃን። መስከረም 17 ቀጠሮ ይዘናል። የትም ሄደለም። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። ለዛሬው አበቃ። ቻው።